ሶዳ ሬዲዮ በጣም የምትማሩበት እንዳያመልጣችሁ ማስጠነቀቃችሁ አንድ ነገር ልንገራችሁ በዚህ ታሪክ ታተርፉበታላችሁ በርግጠኝነት በዛሬ እንግዳይ ታሪክ ታተርፉበታላችሁ በያስባለሁ ምን ብዬ እንደመነግራችሁ አላውቅም ካስተዳደጌ ጀምሮ የተፈጠረብኝ ወይም ለተዳር የነበረኝ ግምት ብዙም ጥሩም አልነበረም አገባው ፈተው ሌላ ምን ታሪክ አለው ትለናለች የዛሬ ተረኛ የእርቅ ማዕድ ልዩ እንግዳይ ምንድነው የተፈጠረው ምንድነው የሆነው በህይወቷ ውስጥ ምን አሳለፈች እስከ 11 ሰዓት ድረስ በሚኖረን ቆይታ ከራሷ ከዛሬ እንግዳይ እንደበት ምታደምጡ ነው የሚሆነው ማለት ነው እኔ ዓለም ሰገድ ታደሰ ነኝ አሪፍ ደስ የሚል ቆይታ ነው እንጋብዛችሁ እንግዳይ በቅድሚያ ግን እንኳን ደህና መጣሽ እንኳን ደህና ቆየሽ በጣም ነው ማመሰግነው በፋና ብሮድካስቲንግ ኮርፖሬትስም በርቅማድስም በራሴምስም ባድማጮቼምስም ከልብ አድርጌ አመሰግናለሁ እኔም ስለጋበዝከኝ አመሰግናለሁ አሁን መጀመር እንችላለን እስቲ ወደ ኋላ ልመልስሽ ካስተዳደግሽ ብጀምር ደስ ይለኛል እንግዲህ ቅድም ብያለሁ ይሄን ፕሮግራም በጣም ብዙ ባል ትዳር ውስጥ ያላችሁ አድማጮቻችን አድምጣችሁ ልታተርፉበት ይገባል ከትዳር ለመውጣት ደግሞ ግብግብ ውስጥ ያሉ አሉ እንግዲህ ለመፋታት ወይ ፍርድ ቤት ለፍርድ ቤት ወይ እዛው በሽማግሌ ብቻ አሉ ሰዎችና አድምጡት እስቲ አለመግባባት ውስጥ ያላችሁ ማድምጡት በርግጠኝነት ታተርፉበት አላችሁ ብዬ ስለማስብ ነው ካስተዳደግሽ ልጀምር የሁላችንም ማነት አስተዳደጋችን ጋር ይሁን የሚያያዝ ነገር ስላለው አሁን ላይ ያለን ነገር እስኪ ወደታች ወደኋላ ልመልስሽና ለቤተሰብሽ እንተኛ ልጅ ነበርሽ ለቤት ሰቤ አምስተኛ ልጅ ነኝ። ኦኬ። አው ከኔ በላይ ሁለት ወንዶች አሉ። ሁለት እህቶች አሉ። ኦኬ። ያደኩበት የመጣውበት ቤተሰብ በአካባቢያችን ብዙ ሰው የሚቀናበት ቤተሰብ ከውጪ የሚቀናበት ቤተሰብ ሁሉም ነገር ሙሉ ሆኖ ያው እኛ በእኛ ማህበረሰብ ውስጥ ትልቁ አስተዳደግ አስተዋጽኦ የሚያደርገው ያው ጥሩ ትምህርት ቤት መማር አስተዳደግ ጥሩ ቤተሰቦች ሲኖርክ ነውና እንደዛ አይነት ቤተሰብ ውስጥ ነው የመጣሁት ሰው የሚቀናበት ቤተሰብ ነው ግን በዛ ልክም ደግሞ ቤተሰብ ውስጥ ብዙ ያልተሰራ ስራ አለ ከውጭ ያምራል ከውስጥ መከፋፈል ያለበት ቤተሰብ ነው ከእንደዛ አይነት ቤተሰብ ነው የመጣሁት በአደኩበት ቤተሰብ ውስጥ በልጅነቴ ያየኋቸው አደኳቸው ስፔሻሊ በትዳር ዙሪያ ያሉ ኢሹዎች አሉ ባልና ሚስት እናትና አባት ያለ መከባበር የቤተሰብ ጣልቃ ገብነት የነሱ ቤተሰቦች ጣልቃ መግባት ከዛም ደግሞ ይሄ አቢዩሲቭ የሆነ የትዳር ነበራቸው ቤተሰቦቼና የቃላት ጦርነቶች በእንደዚህ አይነት አስተዳደግ ውስጥ ያደግኩት በጣም ከባድ ታሪኮች እንዳሳለፍሽ አውቃለሁ በርግጥና እንደው ሚመት ለሬዲዮ ሚመጥ ነው ያለ ስለምናወራ ነው ብዬ ነውና እንግዲህ ከውጪ ሲታይ አሁን ይሄ የብዙ ቤት ታሪክ ነው ያስባሉ ከውጪ ሲታይ በጣም ውጪ ሰላም ይመስል ቆንጆ ደስ የሚል ሚመስል ትዳሮች ግን ውስጥ በቃ መቋሰል ያለበት መሰዳደብ ያለበት ጥቃት ያለበት መከባበር የሌለባቸው ትዳሮች አሉ በጣም ብዙ ትዳሮችና ያን ያየሽ ነው ያደግሽው ከዛ ውጪ እንደው በጣም እንድትነግሪኝ የሚፈልገው አሁን ሁሉ መጻናት ልጆች ልጅ ሲሆኑ ወላጆች እንዲደግፏቸው ይፈልጋሉ አለው እንዲ በተለይ ስፔሻ አባት እናት በየው ብቻ ከሁለት አንዳቸው ቃለው ሲልሽ አይደል የሆነ ነገር እንትን ሲልሽ ሲደግፍሽ ደስ ይልሻልና አንቺ ደግሞ በተለይ በጣም ከባድ በነበረው ጊዜ ላይ የግቢ ተማሪ ሆነሽ ዩኒቨርሲቲ ተማሪ ሆነሽ ያባቴን ድጋፍ ፈልጊ አላገኘሁም ብለሽኝ ነበር እስኪ ንገሪኝ እሱም ነገር አስተውሽ እንዳጋጣሚ ሆኖ የተማርኩት የነበረው አሳ ዩኒቨርሲቲ ነበር እና በሰዓቱ እኔ በነበርኩበት ሰዓት ላይ ሴት ልጆች ስፔሻሊ አስተማሪዎች በጣም ሴት ልጆችን የሚያጠቁበት እና የአዲስ አበባ ልጆች የማይወደዱበት ባሽ ነበር እኛ እና በስም አንድ በደንብ የሚታወቅ
አንድ አስተማሪ ነበር ግሬድሽ ነበርሽብሻለሁ ውጪ ካላገኘሁሻለ እና እኔ እንደዚህ አይነት ቻሌንጆችን ስለማላቃቸው ሰነበር ይቅርታኔ አዲስ አበባ ልጅ ነኝ እንዴ ያልኩት እና ምናልባት ፈርቼ የምመለስባቸው ጉዳይ ስለማይኖር ጥያቄን አልቀበልም አልኩኝ እዛ በሰዓቱ ለአባቴ ሄደው እና እንደዚህ ተፈጠረ እና እንደዚህ አይነት ጉዳዮች ስላጋጠሙኝ ምን አይነት ምላሽ ልስጥ ስለው ሌላው ሰው እንደሚሆነው ለምን አትሆኝም ማለት ሌላው ተማሪ እንደሚሆነው አዎ በዛ ሰዓት ላይ ማለት ያልጠበቁት መልስ ነው አንደኛ ሴት ልጅ ነኝ ሁለተኛ ያው አባት የሚለው ፊገር አለ እና እሺ ያልኩት ግን ወዲያው ምንድን ያደረኩት withdrawal ሞላው ምክንያቱም ዲግኒቲ ክብር የሚባል ነገር አለ እኔም ከዛ በኋላም ጭንቅላቴ ማይቀበለው ሁለተኛ አመት ሆኜ ከዛ በኋላ ሚኖርኝ አንድ አመት ህይወት በሰው ላይ ነው ዲፔንደንት አስተማሪ ነው ህይወት የሚያበላሽው እና withdrawal ሞልቼ መጣሁ እንደው እኔ እዚህ ጋር በጣም እናገር መፈልገው ነገር ስላለ ነው ይሄን ታሪክ እንድታነሽ ፈልኩት እኛ አንዳንዴ የሰዎችን እከዛ ምን ፈልግበት ጊዜ አለ ላይክ የጓደኛ ሊሆን ይችላል የሚስት ሊሆን ይችላል ሚስቴ ባሏ ሊሆን ይችላል ልጅ አባቱን ሊሆን ይችላል ልጅ የእናቱን ሊሆን ይችላል ኢቭን ኢፍ ተገልብጦ ደግሞ አባቱም ይልጁን ምን ፈልግባቸው በህይወታችን ውስጥ በጣም ወሳኝ የሆኑ ሰዓታቶች ይኖራሉ በያስባሉ እላታቶች ይሁን ቀን ይኖራል በያስባሉና ቀላል ስላልሆነ ነው ስሜቱ አረ አሁን እንደዚህ እንደምታወሪን ቅልል አላለሽ መቼም ብዙ ሰው ራሱን ይጎዳል ይያስባልኩ ይሉሽ እንግዲህ መጨረሻ ለሁን ለምሳሌ ለልጅ ለተማሪ ልጅ አባት ወይም እናት አለኝ በቃ ምኮራበት ብሎ ያስባል ልክ ያን ያሰበውን ነገር ግን ሳያደርግለት ሲቀር ዋትስ ኔክስት ይሄ መታሰብ ስላለበት ቀላል ነበር ላንቻው ነው በፍጹም እኔ አሁን እንግዲህ ይኸውልህ እኔ ከቤተሰብ ወጥቼ አድግ ያላቅም ላይክ ኖር ያላቅም 275 ኪሎ ሜትር ወጥቶ መኖር አልኩ በዛ ሰዓት ደግሞ የጤናም ችግር ነበረብኝ እና በቃ እኔ በዛ ሰዓት ላይ በኔ ጫማ ውስጥ ሆኖ የሚመልስልኝ ነበር ይመስለኝ ምክንያቱም እኔ ያለሁልሽ ነው እመጣለን እንደነ ምላሽ ሰጥሻለሁ አይነት ነገሮች ነው የተጠበቁት ግን አልነበር ያው ሌላ ተማሪ እንደነበረው ሁኚ ማለት which is ጥያቄን ተቀበይ ነው እና በጣም ሾክ ነው በሰዓቱ ሾክ ስለ ለክ በእውነት አሁን ላይ ያው ቁስል ሲድን ጠባሳ ነው ስለሚደው ያንን ጠባሳ ስታየው ነው ምን ሆንክሽ በተለኝ አሁን ፔኑን አስታውሰዋለሁ እንጂ ላያመኝ ይችላል አሁን ድኚ ስለሆነ ነው እና ግን ጥፋቱን ማያምን አባት ታቃለ እና በአፍ በቃላት አቢዩሲቭ አባት ነው በሱም ደሞ በትዳር ውስጥ በወላጅነቱ የሰራው ስተት እንዳለ ስለማቅ እና በቃ ሁሉም ነገር ተያያዘብኝ እና ለሊት ማለት በሰዓቱ በጣም ከባድ ነበር መቀበልም የከበደኝ አይነት ሁኔታ ነበር ያው ከባድ ነው ያው ስሜቱን ስገምተውም ምን ያህል ከባድ ሊሆን እንደሚችል ያው የሆነ አሁን ለምሳሌ ሰውኮ ሪሌሽንሺፕ ይጀመርና ፌል ያረግ ይችላል ዳርም ተጀምሮ ፌል ያረግ ይችላል ብቻ ትረስት መታረጋቸው ሰዎች አሉ ዓለም ላይ አይደል አሉኝ የኔ ናቸው መቼም አይጥሉኝም አይከዱኝም ካምላክ በስተቀር ማለት ነው ካምላክ ወደታችንና ልክ እንደዛ አርገን ነው አይደል ምን ስለው ብዙ ጊዜ ቤተሰብን ይሁሉም ቤተሰብ አይሆንም አብዛኛው ግን እንደዛ ነው የሚሳለውና ያንን ማጣት ህመም አለውና ወል አባቶች እንዲጠነቀቁ ነው ልጆች በፈለጉ ጊዜ ሐሳብ እኮ ነው አሁን በዛ ሰዓት እኮ ላንቺ ሐሳብ ይበቃሻል በጣም አይ ቲንክ ዝም ቢሳስበው አይደል አው አይዞሽ የኔ ልጅ ዴ ምንድነው መጥቻ እናገራለሁ ይሁን አይነት ነገሮች ታዩና ነኝ እንደዚህ አይነት ነገርማ እንዳትገቢ ሁጂ ስትተሹ እኮ መጣሽ ሄድሽ እኮ ስትተሹ አፍተር ኦል አይደል ሶ በቃ ብትተዩስ እንደዚህ ብታረግ እኔ እዚህ እንደዚህ ይሁን ነገር እንፈጥራለን አላል አንዳንድ በቃላት ከብዙ ነገር በላይ ናቸውና እንደዚህ መደረግ ስላልለበት ወላጆች በጣም የልጆችን ስሜት በጣም ለመረዳት ቅርብ መሆን መቻል ስላልለባቸው ነው ያንን ሐሳብ ያነሳሁት እንግዲህ ይሄ ቻሌንጅ የነበረው ወይም ደግሞ አንብዞች ወደ ኋላ መለስ ብለው እንግዲህ አስተዳደጋቸውን ሲያዩ
ችግሩ የቱ ጋር እንደሆነ ያቆበታል በያስባለው አንዳንድ ይበልጅነታችን ምንመጣበት መንገድ ምናድግበት መንገድ ለተዳር ምኖርን ኢሜጅ አንዳንድ ይከተለናል ይከተለንና ያውንኑ ኮፒ ፔስት አድርገን ራሱን ምን ደግመን ምን ነው በታጋጣሚሽ ኖር ይችላልሉ እኔ አንዲት ልጅ ብላኛለች አሌክስ እኔ ያገባሁት አባቴን ነው ያለችኝ ልጅ አስተውሳለሁ እንግዲህ በቃ ልክ እንደዛ አይነት ባህሪ ያለውን ሰው ማለት ነውና ይከተላል አንዳንድ ጊዜ ኦፍ ኮርስ የሆነ ቦታ ላይ ካልቆረጥ ነው ካላከም ነው ካላዳን ነው ያ ነገር ሊቀጥል የሚችልባቸው ድሎች እንዳሉ ይታወቃል እንግዲህ አለፈ ኤኒዌይስ ያስተራርክ ወደ በኋላ ምን መለስበት ይሆናል ከዛ በኋላ ከዩኒቨርሲቲ መጥተሽ እዚ ቀጠልሽ ትምህርትሽን ተመረቅሽ አሁን ወደ ፍቅር ይትሽ ሊገባል እንዴት በምን አጋጣሚ ነበር ከልጅ አባት ጋር ተዋውቀሽ መጀመሪያ የልጅን አባት ያወቁት በቅርብ ጓደኛው ወንድሜ በሚለው ሰው ምክንያት ነው እሱ የሱን ወንድም በስራ አጋጣሚ ነበር ተዋውቁት በዛ መንገድ ነው ተዋውቀው ኦኬ ያ እሺ ከዛስ ላይክ ያ ግንኙነት ላይክ እንዴት ወደ ፍቅር ተለወጠ በጣም ይገርምህ ወደ ፍቅር ሲቀየር እንደ ሌላዎቹ ሪሌሽንሺፖች ይሄ በመዋደድ በዴቲንግ አልነበረ የነበረን ቅርበታ በጥላቻ ነው አዎ ምክንያቱም በሰዓቱ ላይ የሱ ጓደኛ ከባለቤቱ ጋር አለመግባባት ተፈጥሮ ሽምግልና ያስፈልጋቸው ነበር እና ከኔ ጋር እሱ ሌላ ግንኙነት ጀመረ መስሎት የልጅ አባት በጣም ደስ የማይሉ አይነት ፊቶች ነበር የሚያሳየኝ እና አጥብቄ ስጠይቅ ምንድን ነው እኔ ልጠላኝ ያደረሰ ስለው አይ ከእሱ ጋር ምን አይነት ግንኙነት ኖሮች ነው ሲለኝ ነው እኔ ስራን ያገናኘኝ ከስራ የዘለለ ግንኙነት የለንም ስለዚህ ብችል ከሚስት ጋር ባስታረቅ ደስ ይለኛል እንጂ ሁለተኛ ሚስት አልሆነም አልኩት በሰዓቱ እና መለስኩ አስታረቅኳቸው መለሻቸው አስታረቅሻቸው ተታረቁ እና በዛ አይነት መንገድ ነው የተዋወቅነው እነሱ ከዛ ያው በነበረው መግባባትና መላመድ ነው ወደ ፍቅር የተቀየረው ኦኬ እሺ እንግዲህ ብዙ ጊዜ የፍቅር ህይወቶች የፍቅሮት ሲጀመር ማለት ነው የመጀመሪያዎቹ አሪፍ ናቸው ይባላል ይሄ የሃኒሙን ታይም በተለይ አይደል ይባላል ያንቺ ጋር እንዴት ነበር እኔ አሎሽ ምነቱን ነው የምናገረው እንዳገባ ያደረገኝ ምክንያት ተነበረ በሰዓቱ ላይ እኔ ወደ ትዳር ወሰደኝ አስተዳደገኝ ነው ቤቴ ውስጥ ቤተሰቤ ውስጥ ያው ከስፔሻል ከእናቴ የሚባለው ነገር ነበር በተለይ ሰርግ በተጠራሽ ቁጥር እናደድ ነበር ስትጠራ ምክንያቱም የምትለኝ ነገር ነበር የሰው ልጅ ያገባል አንቺ ቤት ትቀመጫለሽ እና ትንሽ ክሊኪንግ ፖይንት አለቻት እና ደስ አይልም እና ያንንም ሀሳብ ሽሽት ነው ወደ ትዳር ገባት እውነት ለመናገር እሷም ደግሞ መጀመሪያ እኔ ወደ ትዳር ከመግባቴ በፊት የአባቴ ቤተሰቦች ያደረጓትን ምን አይነት ህይወት እንዳሳለፈች ተናግረኝ ስለነበረ ወደ ትዳር መጀመር ፈራው ነበር እና አባቴን በሁለት መንገድ ነው ማየው ላይክ ለእናቴ ባል ለእኔ አባት እና በቃ እሱ እንዲህ ከሆነ ላለው ላይክ የእኔ አባት ሚስቱ ላይ እንዲህ ከሆነ የኔ ባል እንደዚህ ነው የሚሆነው የሚያይነት ፊገር ነበር አንድ አባባል እናቴ የምትለኝ ነበር እናትና እህት የሌለው ባል አግቢ ትለኝ ነበር የጨረሰ ይባል ነበር የጨረሰ ምንም የለ አሁና በእንደዚ አይነት መንገድ ውስጥ እንደዚ አይነት ነገሮችን ስሰማ ሳይ ስለነበር ያደግኩት ባይዘው ይህን ያሉበት ምክንያት እንግዲህ ያው የቤተሰብ ጣልቃ ገብነቱ ምናልባት ሰፊ ስለነበረ ነው አይ ቲንክ እና ግን ልብ ይበሉ እስቲ ወላጆች እንደው የቤተሰብ ጣልቃ ገብነቱ ወደ ኋላ በደንብ እናነሳዋለን በጣም መታሰብ ያለበት ይሄ አግቢ አላገባህም አላገባሽም ስፔሻሊ ሴት ልጆች ላይ ማለት ምንድን ነው ከዚህ በኋላ ምን እየጠበቅሽ ነው አትወልጂም ወይ ግን ይሄ አሽሙር በሚነለው ቀጥተኛ ማረኛ ላውራው እንደው ምን አንቺ ተጎልተሽ ጓደኞች ያገቡ እየወለዱ ታናናናሾች የትደርሰው ምናምስት ባይ ግን
የሚፈጥረው ነገር አለና አንደርድሮ እማየን ቦታ ሊጥለን ይችላል። ይሄ ነው መታወቅ ያለው። እነት ነው አይደለም? እነት ነው። ይሄ ነው አንቺ ላይ የሚሆነው እኮ በያስባል። እና አሁን እኔ ከሰኒ ጋር በነበረን ቆይታ እንደውም አንድ መጠቀማት ቃል ነበረች። ምናልባት የኛ ቤተሰቦች ፕሪሚቲቭ የሚባል አስተሳሰብ የድዋ በኋላ ቀር አይነት አስተሳሰብ ኑሯቸው ሊሆን ይችላል እላለሁ፣ ግን አልነበረም። ከእህቴ የሚመጣ አባባል ነበር። እንደ አንድ ነጥብ ያስኩት 27 ዓመቴ ላይ ያለው እኔ እኮ በአንቺ እድሜ ላይ የመጀመሪያ ልጅ ወልጃለሁ አለች። አንቺ ሌላ እኔ ሌላ አይነት መልስ ነው የመለስኩላት። ምክንያቱም ማንም ሰው አልኩክ ማንም ሰው ማግባትን መውለድ የሚጠላ የለም ቢሆንል በሰዓቱ። ግን ካልሆነ ደግሞ እግዚአብሔር ሲል ነው የሚሆነው። ሰው ሲኖርህ ነው የምታገባው የምትወልደው። ስለዚህ ኖ አንቺ ራስ ህይወት አለሽ እኔ ራሴ ህይወት አለኝ ነው። እና ምናልባት ይህንን ማለቷንም እሷ ላታስታውስም ትችላለች፣ ግን ለእኔ እሱ ነው ምል። አዎ። እና አንዳንዴ እኛ የምንሰነዝራቸው ቃላቶች እዛ ሰው ጋር ሲሄድ ምን ይፈጥራል? ምን አይነት ኢሜጅስ ይፈጥርበታል? ምን አይነት ስሜትስ ይሰማዋል? ይሰብረዋል ወይ? እውነትስ ለአዝኝ ነው ወይ ያልኩት የሚባለውን ነገር በጣም ትኩረት መሰጠት አለበት። አንዳንዴ አንዳንድ ወላጆች ፐርፐዝሊ ጥቂት ሆናል ፐርፐዝሊ የሚሉ ማለት ሆነ ብለው አስበው አቅደው ሞራልን ለመንካት የሚያደርጉ ወላጆች ገጥሞኛል አውቃለሁ። ብዙ ታሪኮችን ስለማቅ ማለት ነው። እንቀጥል እሺ። እና በእነዚህ አይነት ህይወት ነው የኖርኩት። ከዛ ግን የሚገርምህ እኔ አስተዳደጌ ላይ ማግባት የሚለውን እኔ ያደግኩበትን ህይወት ስለማቀው ምንም ሳይጎል እኔ ያደግኩበት ቤተሰብ ምንም ሳይጎልበት ብዙ ጊዜ የኛ ማህበረሰብ ውስጥ ትልቁ ችግር ተብሎ ቢታሰበው የፋይናንሻል ችግር ነው። ፋይናንሻል ችግር አይደለም እነሱ እኛ ጋር እኛ ያደግኩኝ ያለሁት ሁሉም ነገር ኖሮ መተሳሰብ የሌለበት መከባበር የሌለበት ህይወት ውስጥ ነው። ስለዚህ ያንን ህይወት ለመሸሽ ስለመፈልግ ትዳርን ነው የመረጥኩት። እና ባሌን እኔ እንደምፈልገው አድርጌ ነው ቀረጽኩት የነበረው። ምክንያቱም በቃ እኔ እንደዚህ አስተዳደግ ያደግኩት እንደዚህ አይነት ነው። እና በቃ የምፈልገው እኔ ይሄ ፋይናንሻል ነገሮችን ሳይሆን ህይወትን ነው ነበር የምለው ከባለቤቴ ጋር። ግን አይደለም እምነቴ ነው ያግርግ ለሰኒ ብያታለሁ። እኔ የሳልኩትን የሆንኩት አልኳት። እኔ አባቴ ምን አይነት ሰው እንደሆነ ስለማቅሰ ነበር ሲንግል ማመሆኑን እንመኝ ነበር ድሮ ሳላቀው ያንን ፔን ሳላቀው እምነቴ ነው መለቅቅ ምናግብቼ ይለያያለሁ ነበር። ያንን ሀሳብ ጭንቅላቴ ላይ ስየው ስለነበረ ሳላስበው ሆንኩት። ፈቅጁ አይደለም ትዳር እኔ በእምነቱም ካሰብከው ተቋም ነው፣ ትልቅ ተቋም ነው። ማንም ሰው አልኩ እኔ ትዳርን ስለፈታ ወይ ማንም ሰው ትዳሩን ሲፈታ ደስ አይለኝም። አይደለም መፍታት መጣላትን እኔ ለማንም አልመክርም። ግን ኮብስ ትዳርን ኦፍ ኮርስ ይባላል ትዳርን ከመፍታት ችግርን መፍታት ይቀላል ይቀላልም። ግን አንዳንድ አሉ ማለት አይደል ኤክሰፕሽናል የሆኑ መኖርሽ በራሱ እዛውስ መኖሩ አደጋ የሆነባቸው ትዳሮች ሊኖሩ ይችላሉና አሉ ብዙ ሪዝኖችን ልታቀርብ ትችያለሽ። እሱ ነው ማለት እኔም አልኩህ እኮ እኔ እንኳን ትዳርን መፍታት እንኳን ሳልቀበለው እኔ ከፈልኳቸው ዋጋ አለ በትዳሬ ውስጥ አልኩህ። በተለይ የቤተሰብ ጣልቃ ገብነት በሚለው ጉዳዮች ላይ እስከ ህይወት ማጣትም ድረስ ዋጋ የከፈልኩ ልጅ ነኝ። ግን እንደዛም እንኳን ሆኜ አልኩ ትዳርን ሌላ ሰው ምሳሌ መሆን ስላለብኝ ይቅርታ መቀበል ይቅርታ ልብ ነው ይኖረኝ ይቅርባይነት ግዳት አልኩ። አንድ ሰው ወዶ አይጎዳም። ሰው ማለት እኔ ሳገባ የቀድሞ የልጅ አባት የቀድሞ ባለቤቴ ይጎዳኛል ብዬ አለማገባው መረጫው ፈቅጄ ነው። ግን ሳናስበው አስተዳደጋችን የመጣንባቸው መንገዶች የሚጥሉብን አሻራዎች አሉ። በጣም የገረመኝ በአንቺ ህይወት ላይ ኮፒ ፔስት ቅድም እያልኩ ነበር አለ አንዳንድ ሰዎች እንደዚህ አይነት ኑሮን ይኖራሉ ብዬ ነበር። እና ስጋትሽ ኢቭን ስጋትሽ ደርሷል እኮ አይደል? ይሄ እናትሽ ትነግርሽ የነበረው ስጋት ለምሳሌ የቤተሰብ ጣልቃ ገብነት ምናምን የነበረው አንቺ ትዳር ላይ መጣ ሆነ
ጣልቃ ገብነት ነበርን አንቺ ማለት ጣልቃ ገብነት ደሞ ስለ ዲፕ በቃ በደንብ ጥልቅ የሆነ አንዳንዴ እንደው ለአባባሌ ከታከት አንዳንዴ ጥቅመህ ሲጎልብህ ወደሞ ያንተ ነገር ሶስድብህ ልጠላኝ ትችላለህ ያንተ ነገር ሰለካብህ ግን እንደ ቤተሰብ አልኩ እንደ ቤተሰብ እንደ ልጅ ሆነ የኖርክ አንድ ሰው ካጠቃ ለተቀበለው ማትችላቸው ነገሮች አሉ። እኔ ጣልቃ ገብነት ስለህ ነገር ጥላቻ ብቻ አይደለም ህይወትን እስከ ማጥፋት መዳን እስከ ማብላት ደረጃ ደረሱ በሰውሻቸው ሲነበሩት ግን እግዚአብሔርም ላይስችል አይሰጥም እኔም ቆሜ ይሄ ሰው ብቻኛ ልጅ ነበር የመጀመሪያ ልጅ ነው ከታች አምስት አሉት ኦኬ ያው አንድ ጊዜ አንድ ታሪክ አቀበን ነበር በርቅማንና ቃል በቃል ያል እኔ አሁን ይሄ ለብዙ ወንዶች ስለሚያስተምር ነው አትምጡብኝ ገደብ አለው ብዙ ነገር ሊሆን ይችላል አንድ ልጅ በቃ የቤተሰቡ ሚወደድ ገባሻ ፍቅር የሚሰጥ የሚያግዛቸው የሚረዳቸው የሚንከባከባቸው ይሆንና ቶታሊ ሲያገባ ወደ አሁን ይሄ አንቺ ላይ ይሄ ነው የተፈጠረው ይያልኩራ ጉድ ሲያገባ ወደ ትዳር ሲመጣ ይሄን እነዚህ ነገሮች እንክብካቤውን ፍቅሩን ምኑን ቶታሊ ለሚስቱ ነው ሊሰጥ የሚገባው ግዴታው ስለሆነ ማለት ወደዛ ሲያደርግ እነሱ እዛ ጋር የሆነ ያጡት ነገር አለ ማለት እና ያንን ማቀራረብ ላይ ነው መሰራት ያለበት ይሄ ነው ማሰበው ግን ደሞ ምን አለ መሰለ እኔ እንደራሴ እኔ ወንድሞች አሉኝ እላለሁ እኔ ማለት እኛ ለወንድሞቼ ሚስቶች እንደዚህ ነን ነው ማለት ገብቷል እኔም እኮ የመጀመሪያ ልጅ እኛ ቤት ወንድ ነው ወንድ ሆኖ ግን ገብቷል ለቤተሰቦቹ ጊዜ ይሰጣል ለሚስቱ ጊዜ ይሰጣል ግን ለሚስቱ ለቤቱ ለልጆቹ ፕራዮሪቲ ይሰጣል እኔ በማልረሳ ምን ይነበር ግን አንቺ የልጅ አባት ላይክ ይሄን ነገር ስትነግሪው ምናምን ቻሌንጁን ስታወሪው ቻት እ እግዚአብሔር ኦኬ ቻት መቻል ጥሩ ነው ነገር እና እናቴ ነች ቃል ወቃል ይመልሽልኝና አዎ መቻል ጥሩ ነው ቻያት ቻያት እና እናቴ ነች ይለኛል ነው እኔም እናት አለኝ እለዋለሁ እኔ ትዳሬ ውስጥ ቤተሰቦች አይገቡ ምክንያቱም እድል ስላልሰጠኋቸው እኔ ፌስ ማድረገውን ችግር ሁሉ ብነግራቸው ምናልባት የኔ ቤተሰቦች የእሱ ቤተሰቦች ካደረጉት በላይ ሊያንጸባርቁ ይችላሉ ምክንያቱም ሴት ነኝ ልጅ ነኝ ግን ለማንም እድል ሰጥቼ አላውቅም እንዴት ነሽ ደህና ነኝ በቃ መልስዬ ነው የነበረው ምክንያቱም አምኜ ፈቅጄ የተገባሁበት ትዳር ስለሆነ እንደውም ሽምግልና ሲላክ አባቴ ሽማግሌ ሊላክ ነው አልኩት መጀመሪያ እንኳን ደስ ያለሽ አለኝ ሲቀጥላል ቢመታሽ ቢደበደብሽ ባይመችሽ እንዳመጪ አለኝ አሁን እሱ ምናልባት እኔ ለማጠንከር ብሎ ሊሆን ይችላል ግን ደንግጫለሁ በቃ ስለዚህ በሆነ ከሆኜ ቢሆንም እዚህ ቤት አመጣት በቃ ስለዚህ ሳልወድ በግድ አልኩ የሚፈጠሩትን ነገሮች እንድቀበላቸው ሆንኩኝ እና የሚመልስልኝም ባለቤት ያንን ነበረ የቀድሞ የልጄ አባት እና ቤተሰቦቼን እንደ ማጥቂያ ይጠቀምብኝ ነበር እኔ ተቀባይነት እንደሌለኝ ገብቷል የት መሄጃ እንደሌለኝ አይነት አድርጎ ይል ነበር እኔ ስለሆንኩኝ እኮ ነው እኔ ነኝ እኮ ሀሳብሽን የተካፈልኩሽ እኔ ነኝ እኮ እንዲያርኩሽ ያልና አንተም ላይክ አለዋለሁ ላይክ አንተም መቅረት ትችላለህ እለበ በሰዓቱ ግን አይደለም በቃ ትዳር ስለሆነ ትዳር ነው መስራቱን ነው እንጂ የመረጥኩት መለያየቱን በሰዓቱ አልመረጥኩኝም ነበር አዎ ይስተካከላል የሚለው ነው እንቀጥላለን በጣም ብዙ አድማጮች በነገራችን ላይ ሀሳባቸውን ያደረሱን ነው የሚገኙት እሺ እንሻ ታደሰ ነኝ ከካዛንችስ አላህ ያጠንክርሽ እህትም እናትም ቢኖሩ ችግር የለውም አላህ ቢያበጫቸው ጥሩ ነው እኔ የባለቤቴ ወንድም ነው መቀመጫ ያሳጣኝ ልጅ በዚህ ርስ ተቃስሮ ለተሚጀምር ስልክ ላይ ነው እንትን ታቀል ሳቅሽ ይጋባል ነግርሻለሁ ባለፈው ማደለ እንግዲህ በርቅማድ በተለይ በሃሙሱ
ያው ብዙ ጊዜ ባለ ታሪኮችን ስለሆነ ማቀርበው ያው ሲያዝኑ አብርሽ አዝነሽ ነው እና ዛሬ እየሳኩ ነው ደስ ይለኝና ምስቅበት ምክንያት ደግሞ ወደ በኋላ የምትሰሙት ነው የሚሆነው ሌላ አይደለም ያው ያለው ነገር ያሳለፈችው ነገር ስለማቀው ነውና ደሙም ሳቋም ስለሚጋባ ለዛም ጭምር ነው እናንተም ደስ ይላችሁ እንድትማሩበት ነው የሚፈልገው ይሄን ፕሮግራም ሁሌም እንደምለው የርቀማደን ሰምታችሁ አትርፉበት ማር ለምለው አትርፉበት የዛሬውንም ታሪክ የተዳር ከባድ ጎኑን እየሰማን ነው ዓለም ሰገደድ ይስጥ የአማት ምላስ አያድርስ ብሏል ያውኛ ለማሳየት ያለው ሁኔታ እንደው እንድታውቁት ያክል ነው ይገርማል የኔ ህይወት እንግዲህ ግራሳቸው ነው አንቺም ጋር ያለው እንግዲህ ተመሳሳይ ህይወት ነው እነሱ ጋር ያለው ማለት ነው የአጋርጅቶችን መልእክት እንስማና ከዛ በኋላ ግን سنመለስ አድማጮች የትም እንዳትሄዱ በምን ምክንያት ይሄ ትዳር ሊፈርስ ይችላል በነገርሽ አንድ አድማጭ ምን ብሎ እንደተከታተለሽ አስተማሪውን አገባችሁ ምን ጥያቄ ጠይቆሻል እሱንም እንመልሳለን የትም እንዳትሄዱ ከርቀማድ ጋር ናችሁ እሺ ተመልሰናል የርቀማድ ላይ ናችሁ የተከበራችሁ አድማጮቻችን በጣም በርካታ አድማጮች ከኛ ጋር እንደሆናችሁ እየገለጻችሁልን ነው የምትገኙት ናቲ ነኝ ከጨርቆስ ብሎናል አሌክስ ካሁን ለቤተሰቤ ከሚስቴ ጋር ግንኙነታቸውን በተመለከተ ኦሪንቴሽን እየሰጠው ነው ገና ግን አላከበውም ብሎናል አሪፍ ነው እንደዚህ አውቆ መግባትም አንድ ነገር ነው በጣም አስጠንቅቆ ገደብ ቀደም ብለናል አድ ገደብ ያስፈልጋል ሁሉም ነገርና ሌሎችን ወደ በኋላ መለስ ብዬ እማይ ይሆናል ማለት ነው ታዲያ በነገራችን ላይ አድማጮች የዛሬው ታሪካችን በጣም ረጅም ነው የሄደችባት መንገድ ያሳለፈችው የህይወት ጉዞ ምን ማርበትና በጣም ረጅም ነውና ለመጀመሪያ ጊዜ በሁለት ክፍል ላድርግ ነው ፕሮግራም ማለት ነውና ይሄን ድል ሰጥሻለሁ የሚቀጥለው ሳምንት ማለት ነው አስቸግርሻለሁ በደንብ በዝርዝር ምናወራቸው ጉዳዮች ይኖራሉ ገና ያሳለፍሻቸው ታሪኮች ማለት ነው ግን ዛሬ እንደው በተለይ ያወላጆችም ይሄን ፕሮግራም እየሰሙት ነው በያስባለሁ አንቺ በጣም በህይወትሽ ላይ ወደ ህይወትሽን ወደ ቻሌንጅ ከከተቱት ነገሮች መካከል አንዱ ወደ ፈተና ከከተቱት ነገሮች አንዱ የወላጆችሽ ጉዳይ ነው አንደኛ ያያይሽ ያደግሽው አባት እናንተሽ ላይ ያለው ነገር ያያይሽ ያደግሽው ነገር እንዴን ግፊቱ ወስዶ እንግዲህ ማትፈልጊው ነገር ላይ ላይክ ባንጻራ ማትፈልጊው ነገር ውስጥ ነው ከተተሽና አሁን ደና ነሽ ባይዘው አሁን ደና ስለሆንሽ ነው እንደዚህ በድፍረት መጠየቅሽ ጥያቄዎችን እንጂ ስሜቶቹን ረዳቸዋለሁ መለየት ቀላል አይደለም አይደል ትዳርን መፍታት እንደው እንዳይፈቱ ትዳርን ይሁን ነገር ለመፍታት ግብግብ ውስጥ ያሉ ሰዎች ኦሬዲ አንቺ ኦሬዲ ተለያይተሻል አይ ነው ግን እንዲፈቱ አልፈልግም ይያልሽ ነበር አሌክስ በፍጹም ይያልሽ ነበር እንደው ምንድነው የምትያቸው ለምሳሌ ከትዳር መፍታት ምንም እናገኘው ነገር አይደለም እናቴ ነው ነገር ስፔሻሊ ደግሞ ከወለድም በኋላ ከወለድም በኋላ የኛ ህይወት ሳይሆን የልጆቻችን ህይወት ላይ ነው መንቀልደው መግባባት አንድ ጓደኛ አለኝ ነው እና መግባባት እየተቻለ ይለኛል ለምን ትፋቻለሽ ዴቲንግ ላይ ሪሌሽንሺፕ ላይ ቆየ ሰው ነው ልጅ ወደ ትዳር የሚሄደው በዛ ቆይታ ውስጥ ብዙ አፕ ኤንድ ዳውንሶች አሉ አለ መግባባት አለ ጸብ አለ ድብድብ አለ የቃላት ጦርነት አለ ይህን ሁሉ አልፈ ነው ወደ ትዳር የምትመጣው አብሮ ለመኖር የምትወስድ ነው ስለዚህ ዋይ ኖት ለምን ትዳር ላይ ሲሆን ችግራችን መፍታት ይከብደናል የኔ ነጥብ ነው የምልህ ስለዚህ ፕሊዝ እንደ እውነት ስፔሻሊ እንደው ለእህቶቼ እኛ ሴቶች ላይ ነው ብዙ ጊዜ ጫና ሲበዛ ወደ ባልተፋተውልሽ አስቦሽ ታቂስ በየቀሉ ኢቭን በየማቀበስ ምክንያት ነገር በቤተሰቦቼ ምክንያት ኦኬ እንደግ ኔክስት ያው እንጠቅሰዋለን እኔ ከተለያየሁኝ በኋላ በነበረብኝ ዲፕሬሽኖች እና ልጄ ገና የሁለት ወር ልጅ ነበር ብቻዬን መሆን ስለነበረብኝ ቤተሰቦቼ ቤተው ተመልሼ የገባሁት የጠበቀኝ አልጋ ባልጋ ነገር አልነበረ ሰው እንዲረዳው መፈልገው ነገር ነው ፍቺ ሲሆን ለቤተሰብ መጀመሪያ ላይ ይልሃል ነይ እኔ ያለሁት ቤተሰብ አለው እኔ ያለሁት ትባላለህ እቺ ኮንፈርት ዞን ታልቃለች እና ልክ የሆነ ሰዓት ላይ ትክክለኛ ማንነት ላይክ ትክክለኛ ኢነስ ፊሊንጋችሁ ትመጣለች ኢቭን ባሉት የቃላት አለመግባባት ማለ ማን ነው ያለሽ ባለሽ ኮይ ፈታሽ ለዚህ ነው ይሄ መቻል አቅጥቶት ነው እኔ ቁልጭ አርግ ይላስቀምጥልሽ
ይሁንሽ አሁን የብዙ ወላጆችን ሐሳብ አሁን በደንብ እንድንማርበት አርል ይመጣሉ። መጀመሪያ ቀደም ተክሽዋል አግቢ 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 ኡ ይጫዋል ጥቂት ማይባሉ ማለት አገባሽ ታገቢያለሽ። ከዛ አልተስማማኝም እንዶ ድንገት አምልጦሽ በትሬ ቤተሰብ ጣልቃ ገብነቱ ካለ ማለት ነው አምልጦሽ እንዶ አልተስማማኝም ላይ እንደዚህም ፍጪው ነይ ምን ችግር አለው እኛ ያያለን ትባያለሽ። እውነታው ይሄ ስለ መሬት ላይ ያለው ነገር ነው። ሶስተኛ ልክ ስትመጪ አንቺ እሱ ሳይችልሽ ቀርቶሽ አረ እንዴ ተለያየሽ አንቺ ፈት ኢቭን ቤተሰብ ብቻ አይደለም ልክ ስትፈቺ ደግሞ አው ስትፈቺ ደግሞ ከቤተሰብም ያልፍና ወደ ጎረቤት ወደ ምና ሴስቶኝ ነው ቻሌንጁ በጣም ከባድ ነው አይደል? አው እኔ አንድ ጎረቤታችን ስለዚህ ቆም በሉ ቆም በሉ መላጆች ቆም በላችሁ አስቡ እንዴ እና አንድ ጎረቤታችን ምናምን እንደው ዳግም ታገቢ ይሆናል አው እና ደነገጥኩኝ እና ትዳር አልኩ መጀመሪያ ላይ ስንፈታው ቀላል ይመስላል ግን ይዞት የሚመጣው ብዙ መዘዝ አለ። በነገራችን ላይ እኔ አሁን የሚከተለው ሳምንት ለጠይቅሽ የነበረውን ጥያቄ ነው ያነሳሽው። ያው ህይወት ይከተላል አክቹዋሊ አይደል እንደው አሁን ችግር የለም እኔ ለሚከተለው ላርገውና ጥያቄውን አይቀርልሽም የጥያቄ ከኔ የሚደርስሻል ልሽፈልገኝ ነው ማለት ኦኬ ተጎርተሻል ባለፈው ሪሌሽንሺፕ ባለፈው ሜሬጅሽ እንዴን ባስተዳደግሽ ግን አውቀሽዋል ችግሩ የቱ ጋር ነው ያለው አግኝተሽዋል ሰርተሽበታል በያስባለውና ነገስ ምን ታስቢያለሽ የሚለውን ማቅረቢያ ይቀር ግን አሁን አላቀርብልሽ ችግሩ እሱ ነው በሚከተለው ሳምንት በደንብ እምናነሳው እምናየው ነው የሚሆነው ማለት ነው። እና በጣም ብዙ ወላጆች እንግዲህ አራሳችሁ ፈትሹ ያ ከዛውጭ ግን ትዳርን ከመፍታት አሁን መደግመዋለው ችግሩን መፍታት የተሻለው አማራጭ ነው ግን ባለሙያ ማግኘት ደግሞ ትልቁ በህይወታችሁ ላይ የምታገኙት ደስታ ነው አይደል? በጣም ባለሙያ ማግኘትሽ ነው ዛሬ እንደዚህ በሳቅ እንድናወራ ያደረገን ነገራችን። እኔ ስሜቴን ትክክለኛ ስሜቴን እንዳውቀ አደረገኝ ባለሙያ ማግኘቴ። ያ አው ማለት በቃ እኔ የሚሰማኝ ሰው አለ ለካስ የሰው ልጅ የሚሰማው ካገኘ በነገራችን ላይ በጣም ትልቅ እድል ነው የሚሰማ ሰው ማግኘት። እሺ የዛሬው ሰዓታችን ይደውልሽ እንደዚህ ሳይታሰብ ነው በጣም ነው ማመሰግንሽ። ሳምንትን ቀጥለዋለን በደስታ እንደውም በጣም ብዙ ቻሌንጆች በተለይ ከትዳሩ በምክንያት ፈረሰ የሚለውን ጽምሮ ማለት ነው ሌሎች ሐሳቦችን ያነሳል በሳምንት ምን ቀጥል ነው የሚሆነው። ዛሬ ለነበረን ጊዜ ስላስተማርሽን የእውነቴ ነው ነግሽ ማርያምን ስላካፈልሽን ሐሳብሽን በአድማጮቼ ስም ከልብ አድርጌ አመሰግናለሁ። እኔ አመሰግናለሁ ክብርት። የዛሬዋ ተረኛ ባለ ታሪካችን እንዲህ ትለናለች። በድምሩ ከስድስት ያላነሱ አመታትን በፍቅርም በትዳርም አሳልፈን አንድ ልጅም በመሃላችን ተፈጥሯል። ዛሬ ግን ምክንያቱ ይሄ ነው ብዬ ባላስቀምጠውም ግን የእናቱን ነገር እዛው ፈጣሪ እንደፈለገ ያድርገው አሁን ለመለየት በቅተናል ትለናለች የዛሬ ባለ ታሪካችን። ምንድነው የተፈጠረው በመሃላቸው ምንድነው የሆነው ሙሉን ታሪክ ከራሷ ከዛሬ እንግዳችን አንደበት ምን አደምጥ ነው የሚሆነው። በነገራችን ላይ የዛሬ እንግዳችን አድማጮቻችን አዲስ አይደለችም የዛሬ ሳምንትም አብራን ነበረች በጣም እጅግ አስተማሪ የሆነ ታሪክ ነግራን ነበረ። ያ ታሪክ አላለቀም ነበረ በጣም ወሳኙ ጉዳይ በተለይ ይሄ ትዳር እንደዚህ ዚረጃ የደረሰበት ምክንያት ምንድነው ልጅ ከመጣ በኋላ ያ ሁሉ ነገር ከመጣ በኋላ እንደዚህ ሆኑበት ምክንያት ምንድነው የሚለውን ለዛሬ በይደር አቆይተኑ ነበር። በዚህ መሰረት ቃሏን አክብራ ተገኝታለች ማለት ነው። ሷ ብቻ አይደለችም ደግሞ ሲኒየር ሳይኮሎጂስት የስነ ልቦና ባለሙያዋ ተወዳጇ የስነ ልቦና ባለሙያችንም ቃሏን አክብራ ሰኒ ወይም ሰናይት ተመስገን አጠገቤ ናት ያለችው። ሰኒ ዳንሽ እግዚአብሔር ይመስገን እንዴት ነህ አሌክስ? ሁሉ ሰላም ሁሉ ደና ከረጅም ጊዜ በኋላ ጠፍተሻል። ቆየናው ሳምንት እንደው ትንሽ ነገር ሳምንት ከነጋ ከዛሬ እንግዲህ ፕሮግራማችንን ዛሬ እንዳጋጣሚ ዛሬ የሚከታተሉ ሰዎች ይኖራሉ ያስባለው ሳምንትም ተከታትለው ቋሚ አድማጮቻችን ደግሞ እንግዲህ ሳምንት ተከታትለው ዛሬም የሚከተሉ ሊኖር ይችላሉና እንደው ተቀለል ለማድረግ ያክል ለቤተሰቦችሽ በዚህ ጥያቄ ነበር የጀመርኩት አይደለ እንዴት ነበር አስተዳደግሽ ለቤተሰቦች ስንተኛ ልጅ ነበርሽ ብዬ ነበር የጀመርኩትና ይሄን አጠራርገሽ ንገሪኝና ወደ ዋናው ወደ ሪሌሽንሺፕ ጉዳይ ወይም ወደ ፍቅሩና ትዳሩ ጉዳይ እንገባለን። መልካም እሺ። ለቤት አምስተኛ ልጅ ነኝ ባለፈው ሳምንት እንደደቀስኩልህ የመጣውበትም ቤተሰብ
ከውጪ ለሰው ለሚያዩ በየሃለው ሙሉ ነው እሱን እንደግሊ ስለፈልኩ ነው ነገራችን ላይ ከውጪ ሰው ሳይው የሚቀራበት የሚጓጓበት ቤተሰብ ውስጥ ግን ብዙ መሰራት ያለባቸው ጉዳዮች ካለበት ቤተሰብ ነው የመጣሁት ያው ለአስተዳደግ ለህይወታችን ለቀጣይ ህይወታችን ያው አስተዳደጋችን ነው ዋናውን ሚና የሚጫወተውና ትንሽ ጉለት ካለበት ቤተሰብ ነው የመጣሁት እስኪ ወደ ዋናው ጉዳይ እንግባ እንግዲህ አሁንም ከተውቃችሁ ነው ጀምረው እኔ አቋዋለሁ በርግጥ ተውቃችሁ ግን ዛሬ እንደ አዲስ እርከ ማደርም ያደምጡ አድማጮች ይኖራሉ ይያስባለሁኝና ከልሽ አባት ጋር እንዴት ነበር የተዋወቃችሁት በስራ ጉዳይ ነበር የተዋወቅነው እንዳጋጣሚ ሆኖ ለስራ ማቀው ወንድሙ ነበር እንደም በሱ በኩል ነበር የተዋወቅነው በወንድሙ በኩል ባቋራጭ ነው ይድሩ ባቋራጭ ነው የመጣው እሺ አዎ በርግጥ ለፍቅርና ይሄ ማለት ሰው ጣፈንታው የሚያገኝበት ቦታ ይታወቅም ይባላልና ብዙ የፍቅር መታወቂያ ቦታዎች ሊኖር ይችላል ኦብቪስሊ ያው በትራንስፖርት ቦታዎች ላይ ሰዎች ይተዋወቃሉ በስራ ቦታ ይተዋወቃሉ በትምህርት ተቋማት ቦታ ላይ ይተዋወቃሉ ብዙ በቃ አንዳንዴ ስትሰሚያቸው ራሱ ድንግጥ የሚያደርጉ እንደዚህ ነው እንደተዋወቁ እንደዚህ ያለ እንደ እስከምትይረስ ሰዎች ይተዋወቃሉ ሶ በወንድም ተዋወቃችሁ ከዛ በኋላ ግን ላይክ እንደ ወደ ፍቅር ስትገቡ እንዴት ነበር እሱም እሷን ነገረሽም ብጀምር ደስ ይለኛል ያ ተውውቅ ያ ኖርማል ሆኖ ተውውቅ እንዴት ነው የተቀየረው ወደ ፍቅር እንዳልኩ ከወንድሙ ጋር በስራ ጉዳይ ነበር የምንገናኘው እንዳጋጣሚ ሆኖ ወንድሙ በትዳሩ ጉዳይ ከባለቤቱ ጋር ተጣልቶ ነበር እና ሽማግሌ እንዲያስታርቃቸው እየፈለጉ ነበር እና በነበረን በስራ ለምናደርጋቸው ቆይታ ላይ ማስታረቅ ጀመርኩኝ ከወንድሙ ያለውን ጉዳይ መስማት ከዛ ደግሞ ያው የኛን ስራ ጀመርሽ ባጭር እሺ ከዛ በዛ ሰዓት ላይ ግን የቀድሞ ባለቤቴ ምን አይነት ሀሳብ ነበረው እኔ ከወንድሙ ጋር ሌላ የፍቅር ግንኙነት ጀመርኩኝ መስሎት በጣም ጠምዶኝ ይዞኝ ነበር ግን ከዛ በኋላ ያው እኔም የመጣውበት ነጥብ ሱ ስላልነበረ ግልጽ አግኝ ተናገርኩኝ ከዛ መላመድ መጣ መላመድ ማለት ያው ቀን በቀን ከነሱ ከሱ ጋር መገናኘት ያለ ሶስት ወር እንደገናኛለ ለአራት ለአምስት ሰው ነው የሱን ህይወት ማጥናት ጀመርኩኝ የወንድምየውን አስተረቀ ያው ተመለሰ ወደ ትዳር ከዛ የኔ የቀድሞ ባለቤቴን ህይወት ማወቅ ጀመርኩኝ እሱ ያው ለቤተሰብ የመጀመሪያ ልጅ ነው ከዚህ በፊት የነበረው የቀድሞ ፍቅረኛው ጋር ተለያይቶ በዛ ምክንያት የዲፕሬሽን የሚባል ነገር ውስጥ ገብቶ ነበር እና ሪሌሽንሽፕ አይፈልግም ነበር እኔም ከዛ በፊት በነበረኝ የፍቅር ግንኙነት እነዚህ አይነት ነገሮች ስለነበሩ ሪዘርቭድ ነበርኩኝ ገደብ ነበር የማላልፈው ገደብ ነበር ግን ያው መላመድ መጣ ከዛ ወደ ጓደኝነት ተቀየረ ወደ ፍቅር ተቀየረ እንደዛ ነበር ተው በዚህ ፕሮሰስ ውስጥ ነው ያለፋችሁት አንዳንዴ ሰውን ከላይ ከዚህ ፊት አንድ ሁለት ሰዎች ገጥመውኛል በጣም የሚጠሉት የነበረን ሰው በሩቅ አይተው ማለት የሚጠሉት የነበሩ ሰዎች ከዛ ግን ፍቅር ጀምረው እናም ተጋብተው ድብን ያለ ኑሮ የሚኖሩ ሰዎች ገጥመውኛል እና እንግዲህ አንቺ የቀድሞ ባለቤት ወይም የልጅሽ አባትም ይጣላሽ ነበር ምክንያት ይጣላሽ ነበር ወንድሙን ያው የጠበሽ ስለበሰ አው እና የውነት ቁም ነገር ነው መጠቀቅ ላይክ የሚጠቀመው ቃል እንደዛ ነበር በቃ እኔ ደስአትኝም እና እኛ ጋባት መጪ ደስ ይለኛል ግን ያው ተገለበጠና ፍቅር ሲይዘው እሱ ሆነ እንደመጣ ይፈልከው እሺ እንግዲህ ይሄ የፍቅር ግንኙነታችሁ ያው በእናንተ ስምምነት ከቀጠለ በኋላ ከተጀመረ በኋላ እንግዲህ ገና ከጅማሮም ብለሽ ነበር ባለፈው ማስተዋወሳለሁ ቤተሰቦቹ ደስተኛ አይደሉም ስፔሻሊ እናቱ ደስተኛ አልነበረችም በግንኙነታችን ብለሽኝ ነበር ምን አመጣው ምንድነው ላይክ ማለት አሁን ለምሳሌ ምን ይገጥመኛል እኔ አሁን ማውቅ የምፈልገው ጥያቄ ማለት ነው አንቺ እሱን ስኮደድሽ ድረስ እሱ አንቺን ስኮደደሽ ድረስ በሱ ዙሪያ ያሉ ሰዎች እንዲወዱሽ ማለት የሆነ ለምሳሌ ፋሚሊ እንዲወዱሽ ምን አድርገሻል ለምሳሌ ያ ነገር እንዳይመጣ ያ ጥላቻ እንዳይመጣ ያ እንትን መራራቅ እንዳይመጣ ላይክ ሞክረሻል ወይ ራስሽን ንጹህነትሽን ምናምን አሳይተሻል ወይ በሚገባ እንደ ተዋወቅን ያው ወደ ፍቅር ግንኙነት ከገባን በኋላ ቤተሰቦቹን የመታወቅ ድራግ እንጂ ነበር
መጀመር ሲቀበሉኝ በጣም ደስተኛ ሆነው ኮንፈርታብል በቀበልላ ኮንፈርታብል ነበሩ። ኢቨን እናትየው ለስራ ጉዳይ ሰዓት ነው ስትቀር የቤታቸው ቁልፍ ይሰጠኛል፣ እኔ ታናናሾቹን ቴክ ኦቨር አደርጋለሁ። በእንደዚህ አይነት ሲስተም ነበር። ከዛ በኋላ ግን ግንኙነታችን እየጠነከረ እየመጣ ሲመጣ ላይክ እናትየው ጋር ምን አይነት ኢሜጅ መፈጠር ጀመረ፣ ልጇን የወሰድኩባት አይነት ፊሊንግ መምጣት ጀመረ። ከዛ ያለንን ሪሌሽንሺፕ መሀል ላይ ክፍተት እንዲፈጠር የማይሆኑ ወሬዎች፣ ድርጊቶች መምጣት ጀመሩ። በመሀል እንደዛም እየሆነም የጀመርኳቸው እህትና ወንድም ታናሽ እህትና ወንድም አሉት እና እንደ አጋጣሚ ሆኖ ትምህርት ቤት ወደ ካምፓስ መሄድ ስላልፈለጉ የግል ዩኒቨርሲቲ ነበርኩ ማስተምራቸው። ከዛ እቺ ልክ ግራጁዌሽናቸው ከደረሰች በኋላ ትክክለኛው የእናትየውን ኢሜጅ መውጣት ጀመረ። ዊጅዝ እኔ ለቤተሰቡ ከበር እያደረግኩኝ የነበረው ስራ ነበር ማለት ነው። ላይክ ከቤተሰብ የሚጠበቅ ነገር እኔ እያደረግኩ ነበር። ከዛ እኛ ወደ ትዳር ልንገባ እንደሆን እናትየው ስታቅ ኮምፕሊትሊ ሌላ ሰው ሆነች እና ማይሆኑ ንግግሮች፣ ፊቶች፣ የምታንጸባረቃቸው ቃላቶች ትንሽ ኢሞሽናል የሚያደርጉ ነበሩ። ሞክር ያለሁ ያንንም ነገር ለማሸነፍ ሞክር ያለሁ ግን እንደዛም ሆኖ አገባው ትዳር መሰረትን። ትዳር ስንመሰረት ግን ምንድን ነው እኔ ብቻዬን ያገባሁት እሱን። እኔ ቤተሰቦቼ ይዣቸው አልመጣሁም። እሱ ግን ከእናቱ ጋር ያገባሁት ሊትራሊ ቃል በቃል ያለችኝ ነው። እኔ ልጄን አግብቻለሁ ነው ያለችኝ። ያ ማለት ከእናቱ ጋር ያለው ግንኙነት እኔ በመሀል ልገባ አልችልም። ይሄ እናትና ሚስት የሚለውን ኃላፊነት አለየውም ነበር እሱ። ምንድን ነው የተለየ ነገር ያደርግ? ለምሳሌ ምንም ችግር የለም፣ ማንኛውም እናት ልጁን ይወዳል፣ ስፔሻሊ ወንድ ልጆቻቸው ማለት ነው። ሶ ከዛ ግን ትዳር መሰረተ ይለች። ከዛ በኋላ ትዳር ሲመሰረትና ወደ አንቺ ሲመጣ እሱ ጠቅልሎ አልመጣም ወይ? ላይክ እሱ እዛም እዚህም ነው ወይ ያለው? ላይክ እንዴት ነበር የሁለታችሁ እንትን ንገሪኝ። ግንኙነታችን ላይ ይኸውልህ፣ በፍቅር ግንኙነት ጊዜ ላይ አቋም የነበረው ወንድ ነበር የነበረው። የመጀመሪያ ልጅ እንደሆነ አውቃለሁ። ቤት ውስጥ ኃላፊነቶች ነበሩበት። ስለዚህ እነዛን ኃላፊነቶች ብቻውን የነበረውን ኃላፊነት ተቀብየዋለሁ። ላይክ ለሁለት ነበር የምናደርገው፣ ዊች ኢዝ ቤተሰቦቹን ማስተዳደር፣ እህት ወንድሞቹን ቴክ ኦፍ ማድረግ፣ እናትየውን፣ ሁሉንም ነገር ለቤተሰብ የሚጠበቀውን ነገር የእሱንም የእሱ ጫንቃ ላይ ያሉትን ነገሮች እኔ ተካፍዬ ሳደርግ ነበር። ከዛ ግን ምንድን ነው ሴትዮዋ ኮምፕሊትሊ እኔ ላይክ ልጇን ወሰድኩባት። ከቤት ሊወጣ ነው የራሱን ኑሮ ሲመሰርት ትቶኝ አይመጣም፣ ኮምፕሊትሊ በቃ ልትጠፋ ነው ያለችው። እሱ ያንን ስላሰበ የምንኖርበት የነበረው ቤት ለእናቱ ሰፈር ጠጋ ያለ ሰፈር ነበር፣ ሙሉ በሙሉ መራቅ ስላልነበረበት። በእንደዛም ውስጥ ሆነን ግን እናትየው ደስተኛ አልነበረችም። ምንድን ነው እናትየው ራሱ የቀድሞ ባለቤት የቤተሰቦችም ትዳራቸው ትንሽ ይሄ ባልና ሚስት ተለያይቶ የሚኖሩ ሰዎች ናቸው። ባልየው ፊልድ ነው የሚኖረው፣ እናት እዚህ ነች። ይነው ይሄ የቤት ውስጥ ማነር እንዴት ነው የሚባለው ራስ የለም እና የእኔ ባለቤት ነበር እንደ ማን ፊገር ሆኖ ቤቱን የሚመራ የነበረ ሰው ማለት ነው። ስለዚህ ያ ነበር ትልቁ የእሷ ትልቋ ቻሌንጁ። እኔ ያንን ሰው ከቤት ይዤ ልወጣ ነው፣ የራሱ ኑሮ ሊመሰረት ነው፣ አይመጣም ነው። ግን እኔ ምንም ያስቀመጥኩት ገደብ የለም። እናቱን ሄዶ ያያል። ከስራ ሲወጣ ከቤት ሲወጣ እናቱን አይቶ እህት ወንድሞቹን አይቶ ነው የሚመጣው። ተናናሾቹ እኔ ጋ ይመጣሉ ቤት ላይክ ያለበትን ቦታ ያለውን ኤንቫይሮንመንት እንዲያውቁ በማለት ማለት ነው። ገደብ አልነበረም። ይሄ እናትየውን የሚያገል ቤተሰቡ የሚያገል ገደብ አልነበረም ቤቴ ውስጥ። ታዲያ ምን መጥቶ ነው ይሄ ማለት እንግዲህ ሴፍ አሁን ስትነግሪኝ እንደዚህ ከላይ እዛም እየሄደ የሚጠይቅ ከሆነ የሚያገኛቸው ከሆነ ታዲያ ምን አመጣው እንትንን ኢንቮልቭመንት? ልክ ነህ። እኔ መጀመሪያ ላይ እንደዛ ነበር ምለው፣ ግን ከሆነ ጊዜ በኋላ ይኸውልህ ትንሽ ለመቀበል የሚከብድ ቃላቶች መሮ ጀመረች። እኔ እንዳገባሁኝ ወደ አልወለድኩኝም ውጭስ ላይክ መጀመሪያ ያሉትን ኤንቫይሮንመንቶች ማስተካከል ስለነበረብኝ ወደው አልወለድኩኝም። ከዛ ፍታት አለችው ላይክ ተለያዩ
ሽማግሌ ከመላኩ በፊት ንግዴ እና እሷ ላይክ ኤክስፔክትድ ረጎ እንደነው መንጋባው አርግጄ ካረከስኩ በኋላ ሽማግሌ ላካል ከዛ ወደ ትዳር ነው እኔ ደግሞ እንደዛ አይነት ነገሮችን ዩ ኖ አክሴፕት ለማድረግ ላይክ ሽማግሌ ከመላኩ በፊት ቤቴን መስራት ነበረብኝ ቤቴን አስተካከልኩኝ ወን ከሽማግሌ ላክ ነው ሲባል እናትየው ፍታ ተላይ አለች እና ማይ ሆም ፊትስ ማሳየት ጀመረ እንደኔ ጠየቁት ምን አይነት ምንድነው ምን የሆነችው ነገር አለ ያስል ብነግርሽ ይከፋሻል አለኝ ኖ ነገርኝ ስል አትወልድም እና ፍታት ብላኛለች እናትዬ አለኝ እና አንተ ምን አይነት መልስ መለስክላት ስለው ምንም አለኝ በዛ ሰዓት ላይ እኔ ሳላቀው ፕሬግናንሲ ተፈጥሮ የመኪና አደጋ አጋጥሞኝ የአራት ወር ከሁለት ሳምንት ፕሬግናንሲ ፌል አርጓል ያቃል እና ስለዚህ አንተ ነበርክ መመለስ የነበረብክ ላይክ ይሄን መልስ መመለስ ነበረብህ ሳቀና በቃ ከዚህ በኋላ ማየት አልፈልግም አልኩት ግንኙነታችን መቆም ይችላል አልኩኝ እንደን ሽማግሌ ተልኮ ድጋሚ በመናቃቸው ሰዎች ነው ወደ ትዳር የመጣው ከዛ ጊዜ በኋላ እኔና ሴትዮዋ በቃ ሆድና ጀርባ ሆን በቃ ተመደጅን ተመደጅን ያነ በተፈጠረ ያላገባ የጨረሰ ሰው ያለሽ ሆን ነበር የኔናት ያንቺናት ዘመድ የሌለው ፈልገሽ አግቢ እናትና እህት እናትና እህት እናትና እህት የሌለው የጨረሰ ባላግቢ ተብዬ ነበር ሰኒ እኔ አሁን ያባባል እኛ እንደው እንደዚህ እንደየሳቀ ነው አወራነው እንጂ በጣም ብዙ እንትን ፈጥሯል በያስባለሁ አይደል ማህበረሰባችን ላይ ይሄ አማትና ምራት የሚለው ነገር ከኛ ይተበቃ ከኛም ይተበቀ ነገር አለ ገፍተን መሄድ ያለብን አለ ማለት ነው ምናልባት ሲገት ተመሳሳይ ነገር አለሽ በያስባለሁ አይደል ልክ ነህ ይኸውልህ አሁን እኔ ከኔ ጋር አሴ ተመኩሮ ለነገር የሚያችለው ነገር የኛ ትዳር ላይ ትልቁ ችግር መሰለ ፋይናንሻል ችግር ነው ትልቁ ብዙ ቤተሰብ ላይ አለ አሁን የኔ ቀድሞ ባለቤቴ ቤተሰቦቹን ይረዳል በገንዘብ ጉዳይ በፋይናንሻል ኢኮኖሚክ ኢን ኤቭሪ ዌይ እሱ ነው አለ የሚባለው እኔ ያንን ነገር አክሴፕት አድርጌ ነው መልክ ነው የገባሁት ላይክ ማለት አለ የኔ ቤት አለ ከዛ የነሱ ቤት አለ ኢቭን ለራሴ ለቤቴ እንኳን አስቤዛ ሳደርግ ነው ማለት ደሞዝ በ30 ይወጣል የነሱ ቤት አስቤዛ ለአምስት ሰው የኔ ለሁለት ሰው አስቤዛ አድርግና የሚያደርስልኝ ላዳ አለ ገብቷል እንደ ሐላፊነት እንደ እናት እና ታናሽ እህት ወንድሞች አሉኝ በሚል ፐርስፔክቲቭ ነው ተረዳሁት ነበር ግን ከምን ሆነ መሰለል ከሆነ ጊዜ በኋላ ይሄ የልጄ ገንዘብ የልጄ ልፋት እየተባለ ላይክ ሜንሽን መደረጃ ነው ኦኬ ቢገርምክ እኔ ባለቤቴን ሳገባው እንደጋጣሚ ሆኖ ስራ ፌዝ አድርጎበት ቤቱስ ነበር ላይክ ቤቱስ ነበር የሚቀመጠው ኦኬ እና እኛ ከልክ ተገናኝተን ከወንድሙ ጋር እሱን ድሮፕ አድርገነው ቤት ምንመለሰው እና ላይክ ስራ ይሰራም እንደማም ስለው ላይክ እንደዚህ ቢዝነስ ፌል አጎባጭ እና ከዛ ሳልነግረው የሱ ሞጣት ተጠይቀው ወንድም ይሆን ለቤት አስቤዛ አደረገ ነበር እና ዳንኤል ላከ ቢዬ ነው ምት እሱ እንደላከ አርግሽ ነበር ምት ነግራቸው ነበር አዎ ስለዚህ ሞክረሻል ሞክረያለሁ ጥሩ እስኪ እንደው እንደው ማወቅ መፈልገው ማንሳት መፈልገው ላንቺ ጥያቄ ሐላፊነት ላይክ አሁን ለምሳሌ ትዳር ውስጥ ሲገባ ባሌ ባል ሐላፊነት አለበት ሚስቴ ባል ሐላፊ ሚስቴ ሚስት ሐላፊነት አለባት እናንተ ትዳር ውስጥ ሐላፊነት በምን ደረጃ ነበር ለምሳሌ አንቺ እንደ ሚስት የሚስትነትሽን ሮል ተወጥተሻል ወይ ባለቤትሽስ የሚልሽ አባት እንደ ባል ሐላፊነቱ በአግባቡ ተወጥቷል ወይ እስኪ ንገሪኝ እናንተ ጋር ያለው ነገር የነበረው ነገር እኔ ቀድሞ ትዳሪ ውስጥ የነበረው መሰለኝ ሙሉ ኃላፊነት ነበረብኝ ለቤቱ ራሴ አስቤዛ አደርጋለሁ ለቤተሰብ ለኔና ለሱ የሚያስፈልገውን ነገር የግል ጉዳያችን ለራሴ ከበር አደርጋለሁ የሱን እርዳታ ጠይቄ አላቅም በቃ የምፈልገው የነበረው ምንድን በቃ ማታ መምጣቱ ነው ከስራ ይወጣል ማታ ይመጣል በቃ እና ትልቁም ስህተቱ እሱ ነው ግልጽ አድርጌ ብነግር ነገር ምንም ነገር አልጠይቀውም ላይክ አሁን እንደ ሚስት ኤክስፔክት የሚደረግ ነገሮች አሉ ይህንን ቢያደርግ ይህንን ቢያሟላ የሚባል ነገር የለም እኔ ጋ ከመጠየቅ ይልቅ ራሴ አደርጋለሁ እና ለእሱ እድል አልሰጠሁትም ነበር
እንዶም ተላይተን ለከቤት ወጡ ከጎረቤታችን አግንታ አናገራችሁና ላይክ ምን ሆነ ነው ሲል ቤቱስ ማን ነው ባላላት ላይክ ስለዚህ የሱን ለሱም የባልነት ሮል አልሰጠሽም እኔ አሁን ለኔ አሁን የሱ ሸክም ያቀለልኩ ነው በሚመስለኝ እኔ አሁን በክፋቱ አይደለም ምንድነው ነው ኤክስፔክት ማድረግ የነበረው እና የሳልኩት ስል ምንድነው በቃ የኔስ ኮንትራስ ባለቤቴስ ኮንትራስ ከሱ ጋር ያለኝ በቃ እንደዛ ነው የኔ እይታ የነበረው ምክንያቱም አንድ ነገር እሱን ጠብቄ የማደርገው ነገር እኔ ማድረግ ከቻልኩ ላድርግ ብዬ ነበር ማድረግ እውነት እንደው ቆይ እንደው ይሄን ጥያቄ ለሰኒ ላምጣውና የእውነት ምን ችግር አለው እኔ አሁን አንድ አንዴ ማለት እንደውም ሸክማችሁን መታቀለላችሁ ሚስት ይስታችሁ ሊሚት አለው እኔ የምሬ ነው አይ ሊሚት ሊሚት አለው አትመለሰው አንዴ እስኪ መልሹ ስፔሻሊ ቴራፒ ላይ ማለት ምን ጎዳሽ ታለይ ብዙ አውርተናልና አሷ አትመለሰው እሺ ምን ጎዳሽ ለምሳሌ እንዴ ምን ችግር አለው ማለት ባልሻል ነኝ ሲጀመር አፍተር ኦል ምን ችግር አለው አንቺ ሸክሙን ብታቀይለት አንቺ ገንዘብ ኑሮሽ ቤቱን ብታሟይ ምን ችግር አለው ይሁን እሱ የኔ ይታ ነበር አየህ የኔ ይታ ሆኖ አደረኩት እንደ በጥሩ ሳይድ አይጮ ማለት ነው ግን አይደለም ይሁን ምን አለ መሰለህ በቃ ሁሉም ሰው የየራሱ የተሰጠው ኃላፊነት አለ እውነቴን ነው የምነግርህ ባል ባል መሆን አለበት ከምን አንፃር እኩል ጥሩ አሁን ለምሳሌ ወደ ትዳር ስንመጣ relationship አለ like majority relationship ውስጥ ሆነ የሚሽዋል ነገር የጋራ የሚያደርግ የሚያስማማ ነገር ሲኖር ነው ወደ ትዳር የሚቀየረው ከዛ ግን ትዳር ሆኖ ግን አንድ ጎጆ ስትኖር ግን ምንድነው ሁሉም ነገር የጋራ ነው ኃላፊነቱም የጋራ ነው አንተ የራስህን አስተዋጽኦ ማበርከት አለ በቤት ውስጥ ገብቶሃል እኔ አሁን ለምሳሌ ለራሴ ለባለቤቴ ለቤቴ ገብቶሃል ሁሉም ነገር ከቨር ማድረግ ከሆነ ይሄ ሰውዬ ዘ ኦንሊ ቲንግ በቃ ቤት ግብቶ ማድረግ ነው የሚጠበቅበት ማለት ነው በራሴ እይታ ነው የምነግርህ ይሄን ስለዚህ ምን ክፉ ጎን ክፉ ጎን ነው ምንድነው በዛው አስረጅኛ አይ ማለት ምን ችግር አለው አንቺ ተወጃለሻ ነበር ለምሳሌ እዚህ ዘን ጊዜ እኔ አትን እሱ ብቻ ሳይሆን አሁን እኔ መጣ መታየት አለበት ብዬ ማለኮ እሱ ባል ማን ነው አለ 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 በቃ አስቀምጦልኝ ለዚህ ነው እንደዚህ ጠቂዎችን ማነሳለሽ እኮ ዛድማጮች ጉዳቱን እንዲያዩት ስለምፈልግ አሁን በጣም ማየት ያለብን ነገር ስፔሻሊ አሁን ቴራፒም ላይ የምናየው ነገር ባይዘው የነጻነት ስቶሪ የነጻነት ስቶሪ ብቻ አይደለም ስነጻነት በወንድ ነጻነት በሴት የፍሱ ሰው ስቶሪ ነው ወንድ ልጅ ፕሮቫይድ የማድረግና ፕሮቴክት የማድረግ ሮሉን ከወሰድከው ማሽን አረከው ማለት ነው ገብቷል አይደለ ይላሉ አሁን መጣ እሷናት እኮ ባለኔ ምን አለኝ እኔ ሮቦት ነኝ ቤት ውስጥ ይላሉ ገብቷል አይደለ ስለዚህ አንድ ቤት መስርተ ጎጅ አላቸው እኮ ራስ አለች ራስ ቅድም ስታወራ ከሰማት የቤቱ ራስ አሁን ባይ ዘው ኢንፋክት ሴት ልጅን ፕሮቴክት መደረግ ትፈልጋለች ኦፍ ኮርስ የባልነት የሮል የሌለው ወንድ ሴት ልጅ አትፈልግም አይደለ ባል ብለህ ያገባው ወንድ ፕሮቫይድ ካላረገ ቤት ውስጥ ፕሮቴክት ካላደረገክ የቱ ጋ ነው ያንተ ሴፍቲ የሚሰማክ ይሄ ማለት ግን አሁን በተለያየ አጋጣሚ እሱን ሮል ምናጣባቸው አጋጣሚዎች እኮ አሉ ለምሳሌ አብረክ የኖርክ ሚስት ስራ ላይ ኖራት ይችላል ባል ስራ ሊኖረው ይችላል ቤት በደንብ አርጎ ባል ቤቱን ቀጥ ያረጋል አርጎ ያስተዳድራል ያ ማለት ግን ሚስት ቁጭ ትላለች ማለት አይደለም ቤት ውስጥ ያሉ ሮሎች አሉ ኢሞሽናል ሰፖርት አለ እሱ ወጥቶ ሲገባ ጥሩ ቤት ውስጥ እንዲገባ ደሞዝ የሌለው ክፍያ የሌለው ስራ አላት ገብቷል አይደለ at the same time በህይወት መንገድ ላይ ደግሞ at some point ባል ስራው ሉዝ ሊያረግ ይችላል ያኔ ስራ ካላት ሴት ከቨር ልታረግ ይችላል በቃ ነው ይሄ እንዲመለስ ነው የሚፈልገው ሰኒ እኮ ይገየመጣውልኝ እሱ ክፋት የለውም አሁን እርስ በርስ ሰፖርት መደራረክ ክፋት የለውም አሁን እሱ ስራቱ አይደለም ያለችክ ያለችው አይደለ ግን እሱ ኢንቴንሽኑ እሱን ሰፖርት ማረክ በቃ ነገሮችን ስሙዝ ማድረግ ህይወቱን የተሻለ ማረክ እሱ ጋር ግን ሲደርስ የሰጠው ትርጉም ምንድነው ባል መሆን አልቻልኩም ለምሳሌ አሁን እቺ ልጅ እኮ ከደሞዝ ያላትን አብልጣ ስታደርግ እሷ ፍቅሯን እኮ ነው የገለጸችው ኤግዛክትሊ አሁን እኮ ባለ ታሪካችን ነጻነትም እኮ ፍቅሯን ነው ያረጋገጠችው እሱን ያረዳችው ያለችው አሁን ይወለ ብዙ ጊዜ የሚያጋጥሙን ስፔሻሊ ማሬጅ እና ሪሌሽንሺፕ ላይ የሚያጋጥሙን ከሴትና ከወንድ የሚመጡ ብዙ ጊዜ ነው ያልኩት ነገሮች አሉ ብዙ ጊዜ ሴት ጋር ፕሮቴክት አያረገኝም ጊዜ አይሰጠኝም አቴንሽን አይሰጠኝም አይንከባከበኝም ወንዱ ጋር ስትመጣ ደግሞ ሪስፔክት አታረገኝም እና ደግሞ እንደባል አታከብረኝም እንደባል የሚገባኝን ቦታ አሰጠኝም
أون إيه يا سايال وندو من يفلق على سيتو عم نتفلق على تشميله والنجار يا سايال كذا جنا هون كلهم سو every relationship يراسو يفكر قان قال لما سالي أنت بتأم سيدرج لك gift سيساتك متود بالتون تجلال ليلان يو بالدقمو بتأم time spend مارك ليهون يجلال ميودو يهونش سيت دقمو appreciate مدرك قال ليهون يجلال أنتكو go business تشارلش ما بال سلسي أهون أنت بيتي سرّا ومن بيتي سرّا المالك هذا أنا بيتي تسرّا ومن بيتي سرّا المالك هذا individually إني بيتي على فكر قان قام من دونه أني نايت دارك قاري تجوابتنا من النور بتم يجوابنا غير من دونه نونجي generalize يارك إنسان يا قط أمون استوريش نو إن ده زاوية روت عندنا هو لتنيا رقم كده مسني بيتام clearless كم تشوال أنا عندي space answer يا سو مهون يلا بتنجي هون أسوأ space answer لمسالي قدرنا أن نتكلم على سوونا አንቺ ለምሳሌ እሱ ላይ ያለውን ሀስል ለማቅረብ ሰፖርት ለማድረግ ጥሩ ሚስት ለማሆን የመጀመሪያ ልጅ ነው ብለሽናል ማረግ ያለብሽ ሁሉ ያረክሽ ለምሳሌ አንቺ ሄደሽ ባንቺ በኩል እሱ ማረግ የሚገባውን ነገር ባንቺ በኩል ያደረገ እሱ ሳይኖር ሲቀር ምን ብሎ ሊያስብ ይችላል እሱ ቤተሰቦች እንዴ ማለት እኮ በጣም የሚገርምሽ አሁን ኤክስፔክት ማድረጉ ምን አለ መሰለው እኔ የሱን ሀስሎች ያቀለልኩ ነው ቤተሰብ ማስተዳደር ግን እንደዛም ሆኖ የለም እሱ ገብቷል አይደል አሁን አንዴ እኔ እኮ መሰራው ትላለ ላይክ የታገት ቻለ ይሁት ለማግኘት ነው ነገ እንደዚህ እንዲኖረን ነው ወደሞ ላይክ ኤዚያን ፋይናንሻል ለበሸፈን ነው ትላለ ቤተ ሙሉ ሆኖ ሐላፊነት በለ ያስቀምጥካቸው ነገሮች ተሸፍነውለ ሳይጎል አንተን ጥያቄ የሚጭርብ ነገ ሳይኖር ከሌለ ባል አይደለም እኔ አልኩክ እነት ነው ማለት እኔ ባለቤቴ كم ساعة بفيت قبل تجولك؟ أنا بتفت رأيك. سرى يسرانه ويس من؟ من يدركه يا. بوتوس اللي تشوفين اللي. أنا وبعلم مستمهية قبل بيتوس. أنا يقول أنا بتفت رأيي تنهبي يالتيك. مالت من على من أي boundary ده تبغى بالونه. بقى مالت هي أنا مال الفونه كرالة. بقى تدار تدار نو قدينيناس قدينيناس نو يا personal lifeو يا كقدينيو تجعله يا راسونو بيجي سلام ماسر ما ترجع قال فلكم بوزر على رقم maybe عندي كأنوس ده تقول كندي تنا من دنا على كم يتنا نعجبه على لا يا أنا دول أنا قبل تهلا بابلي يا أنك أنت يا كيرلينج بوزر على رقم هي بيتون نديت ألان قنا على رقم كم تكلا دللا بق اني اقول لكو كز نيج اموست اوني لك كتفطروا نغوت يكوني سايونو ملي تكلا دللا لككشوا لكش ك غنا ك غنا تدارو سيجمر نو ملك بق اني يميست رول مقامت نبربت بق لسو متو ينبربي بزو نغوش نبرو كبيتسابوچو جمرو نو ملك هي هت ماستمار وندم ماستمار كبتوال بتام ديپ ሆኖ ከናቱ ጋር ክሎዝ ሆኖ ይሄ ነገሮች ውስጥ ኢንቮልቭ ማድረግ ስለታት ነው ኖ እኔ ደግሞ በዚህ አልስማማ ቆይ እዚቹ ላይ መልሽልኝ ከመልሽልኝ ቆይ አይደለም ከመልሽልኝ እዚሁ ላይ እንደተመልሽልኝ ስለምፈልግ ለመሰልሽ አሁን ብዙ ሚስቶች የባሎቻቸውን ወንድም እህት የሚያስተምሩ ሊኖር ይችላሉ ፖዚቲቭሊ ማለት ነው ሶ ትዳራቸውንም ግን ሴፍሊ እየመሩ ማለት ነው ከብቶሻል ጥያቄ እንዲፈጠርባችሁ ስላልኩ አዎ እሺ ከብቶኛል ግን ይወለ ምን አለ መሰ እኔ ለህ ነበር ልንገርክ እኔ መጀመሪያ ላይ አልኩ ወደ ትዳር ሳልገባ ነው ይሄን አላፊነት ተቀበልኩት በጓደኝነት ዓለም ውስጥ ያለን ከብቶሃል እኔ የባለቤቴን ጭንቀቶች ወደ መሐላፊነቶች ልገረው ብዬ ወደ ትዳር ሳልገባ ነው ይሄን ነገር የተቀበልኩት የተቀላቀልኩት ያ ምን አድርጎኛል ከብቶሃል deep ከነሱ ጋር መግባባቱ አይደለም ችግሩ ባይተወይ በጣም ክሎስ ትሆን ሊሰጥህ የሚገባውን ቦታ ታጠዋለ ገብቷል አባባለ ያንን ነው እንጂ ምለ መግባባቱ አይደለም እኔ ወደ ትዳር ሳልገባ በገና በፍቅር ዓለም ውስጥ ሆኜ ነገን ምን አይነት ሰዎች እንደሆኑ ሳላቃቸው መሆን ያነበረብኝ ነገር ሆኛለሁ ያንን ያልኩክ ጥሩ ነው ለራስ ነው ሌላ ግን እዚህ ጋር ለምሳሌ የሷ የቀድሞ ባለቤቷ ለቤተሰቡ የሚያረጋውን ነገር እሷ ነበርች የምታደርገው ኢንቴንሽኗ በጣም ፖዚቲቭ ነው አይደለ ግን የሱ ቤተሰቦች ምናልባት እሱኩ ከኛ ጋር እንዳይገናኝ ፈልጋ ነው ብሎ እኮ ሊያስብ ይችላል ብላኛለች እናትየው you see አሁን ገብቷል እኔ አሁን እኔ ለሱ ይቀነሱ ቤት እንዳይጎል ነው
ልጅ ያረግልኛል ብላ ኤክስፔክት እንታደርገው ነገር ላይ ሁሉ ነው ማረጋው ግን እናቴ እሱን እንዳናገኝ ነው እንዳይመጣ ነው ያዝም አታችመንቱ አላ አይደለ አሁን ከነገሩ በላይ የሚፈልገው አታችመንቱ ነው ስለዚህ እሱን ኮንትሮል ማድረግ ፈልጋ ሁሉም ነገር በሷ በኩል እንዲያልፍ የተፈለገ ሊመስል ይችላል ከዛ ምን ሆነ ወደ እንግዲህ እለ በደንብ ግልጽ እንዲሆን መፈልገው አንድ ነጥብ አለ ቀደም ስለጠየከኝ ነው እኔ እንደዛ አይነት ማንነት እንዲኖረኝ ያደረገኝ ወለ መነሻው ምን መሰለ ከቤተሰቦች ካስተዳደገ ጀምሮ እናቴ አባቴ ላይ ዲፔንደንት ሆና ነው ይኖረች ሰውና ቁማ አባቴ ደሞዝ ነበር ቤት የሚያስተዳድሩ ነበር ከዛ ግን ምንም ነገር ስትፈልግ አባቴ ነው የሚያደርገው ስለዚህ እኔ እንደዛ አይነት ሴት አልሆንም ሚል ሐሳብ ነበር ነበር ከዛም በኋላ በካምፓስ ጊዜ ላይ ተማሪ ሆኜ እየሰራው ነበር ምንውና በዛ ሰዓት ላይ ቦይፍሬንድ ነበረኝ እና ዌል ፋይናንሻል ስቴብል የነበረ ሰው ነው ከዛ በኋላ ግንኙነታችን እየጠነከረ ሲመጣ ያው ሪሌሽንሺፕ ወደ ትዳር ይቀየራልና ይሄንን ጥያቄ ሳቀር ባለ ትዳርና የልጆች አባት እንደሆነኩኝ መጀመሪያ ታቂኝ ኤግዛክትሊ ባለቤቱ ማለት ባለቤቱ ማለት የሱ እህት እንደሆነች ነው አውቀው ኦኬ እህት የሚልሽ ባለቤቱ ነበር ኤግዛክትሊ እሷም እኔ የባሏ ኮሊግ እንደሆንኩ ነው የምታውቀው ከዛ በኋላ ምን አይነት ኢመጅራሲ ለፈጠርኩኝ እኔ ፋይናንሻል ስቴብል የሆነ ባል አልፈልግም ምክንያቱም ዲፔንደንት መሆን አልፈልግም ብዬ ያንን ነገር ተግባራለሁ ከዛ በኋላ ከቀድሞ ባለቤቴ ከሰለሞን ጋር በነበረን ሪሌሽንሺፕ ውስጥ የፋይናንሻል ዲፐንደንቱን ስላልነበረ እኔ ደህና ነበርኩኝ በእንደዚህ አይነት መንገድ ውስጥ ነው አየህ ልክ ነገሮች ሁሉ እየተወሳሰቡ የመጡት በዛ ነው አዎ ይሄ እኮ ነው በቃ የምንለው አይሽ አስተዳደጋችን አሁን ላይ ለምንኖረው ህይወት በጣም ዋጋ አለው ብለን የምናስበው እንግዲህ የእናቷን የአባቷ ላይ የነበረውን ጥገኝነት አይታ ያን ሽሽት እንደናት በቂናቲን ትዳር አልደግምም የሚለው ሐሳብ ጭንቅላቷ ውስጥ ስላለ ፈልጋም ይሄደችው ፋይናንሻሊ ደሞ ስቴብል የሆነውም ሰው የሚያደርገው ነገር እንደዚህ ስለሆነ እኔ መሆን የለብኝም የሚለው ነገር አንቺ ነው ደሞ አድርገው ስለዚህ ምን ችግር አለው የሚለው ጥያቄ ተመለሰልኝ ባግባም ተመለሰልኛል ያልተመለሰልኝ እንደው የመጨረሻ የተለያያችሁበት ሞመንት እና ከዛ ወዲህ የምታሽባት ነገር ብትነግሪኝ ያው ከዛ በከቀድሞ ባለቤቴ ጋር ያው ባለ መግባባት ውስጥም ቢሆን ወደ ትዳር ተቀይሯል ከዛ አንድ ቆንጆ ልጅ ወለድኩኝ ወልጄ ልጄ የሁለት ወር ጊዜ እንዳለ ከቤት ወጣ ባለቤቴ ምን ሆኖ ምንም ምክንያት የለም በቃ በቃ ወጣ በቃ ያለ ከዛ በኋላ ያው ምናልባት እንደኔ የሆርሞን ቼንጆች እሱን ጋር ማሉ በሚል የሐላፊነት መደራረብ ሊሆን ይችላል ብዬ የማሰቢያ ሶስት ወር ጊዜ ሰጠሁት አልመጣም በዚህ ጊዜ ውስጥ መሞከር እንደ ተበዳይ ሳይሆን እንደ ሐላፊነት እንዳለበት ሰው እንደነት ማድረግ የነበረብኝን ሰዎች በሽማግሌ በጎረቤት በጓደኛ በሁለታቸው ማል በመናቃቸው ሰዎች ውስጥ አስጠይቂያለሁ በቃኝ ሚል መሰናበይ ሰጠኝ በዚህ ሁሉ ጊዜ ውስጥ ግን ሚገርም ከሱ ቤተሰብ የመጣ ሰው የለም ተደውሎ በጠየቀ ማለት እናት የሱ እናት ልጇ እሷ ቤት ነው ያለው ልጄ እኔ ጋር ነው ያለውና ለምን መጣ ብላ ጠየቀችኝ ኢቭን አንቺ ጋር ነው ወይ ብዬሽ ጠይቃት እኔ ጋር የለም ያለችኝ እሺ ስለዚህ በቃ መፍትዳር አልፈለገም ለሰከንድ ስቴፕ መሆን የነበረበት ምንድነው ራሴን ማቆም ነው ግን ጠየቁት በስልክ ስደውልለት በቃኛለ በቃ አው ምን ደምት ፈልገው ፍጪ ኦኬ ፍጪ ከሆነ ፍታኝ ስለው ኖ አንቺ ፍጪኛል እሺ ስለዚህ በምን ደምት ፈልገው በፍርድ ቤት ፍጪኛል ከስ ጀምርኩ ተዳው ፈራሰ ከዛ በኋላ ግን የኔ ሐላፊነት ልጄን እና እኔን በሁለት እግራችን ማቆም ሰነበረ ሙሉ ሐላፊነት ሰነበረ ቢለልጄ ህይወት ራሴን ማቆም ነበርብኝ ወደ ቴራፒ መጣኝ በዚህ ጆርኒ ነው በነገራችን ላይ እንደው በቀደሞ ጨዋታችን ማስተሽው ነበር ባለፈው ሳምንት አሁንም ቅድምም ማስተሽው ነበር እንግዲህ የባልነት ቦታውንም እንደው አንቺ መሸፈንሽ ባይዘው ያስተዋጽኦ እንዳለው ይስማኛል እኔ አሁን ከውጭ ሆኜ ሳየው አንቺ ልክ ነሽ ያ የመጣሽበት ነው በቃ ጥገኛላ ለመሆን ያደረግሻቸው ሽሽቶች ገባሽ አይደል ራስሽን እንትን ለማድረግ ያደረግሻቸው ነገሮች የሱንም የባልነት ሮል መሸፈን ፋይናሊ ነገሩ እንደው ያለሽ ነገር እኔ አልገባ አንቺ የተሻለ ሰው ይገባሻል አዎ ለኔ ብሎኛል ብለሽ አዎ
مكناتو من على مسألة قدم لتقص كلنا أني إن ديزاينر personality إن دي نورين يدرك من دهنا financial stable يهونا وند ألفلك من ده مكناتو كاس على فكوت هيوت جنزب you know ولد كمالو مالت يهونا نيده نشافنا لها at the same time ده ما يستقال بيجينا ماسبو إن ده لدك متاج عند لك لدك متاج منه مكناتو ميورا الجنزب إنه مي أني مت أهبتن background يمت أهبتن أستردك يسرع هنيتا من أمس لمياك كسويت شغلة سوتش عند ما جيني أكل إن even أبرنم هون أنا بلا بيتي نوصل you know يا قال أني كاني تشغلة وندي يعيش مرتا ينينو نبر ملو مملس اللت أني تشغلة سو ممر يني جرشانو أني كم بالي بيجي كذا قبل كدرس أنت بالنو مون اللب نبر ملو يعني يتفتر اشي تي ثيرابي كذا ولا متاش ميا كان كدين زاري اندزيم بنغراتشن لاي ينزا بينوتش الفو نزا شيغروتش الفو كذا كقسلتو ودزي يتشاغرش باچو غزياتوچ انغدي بثيرابي جورنيش نو نا ثيرابي لاي بنبرش كويتا نو انديتا غنيش بنغراتشن لاي ثيرابياچن بزو غزي لالوني اند سو لا ثيرابي ممطات ياس يوسنك نو يا سو مدان يجمر مكناتو همامه غلته اوقهوال ስለዚህ انت اجاز اندمياسفلك امنست بقى يمطحبت يوسنكبت كيزي يا هيلينج كيزي نو يمجمر اندستيتمنت ديتبت نو همام الله مالت يا سالف كون هيوت لمدان سكمت ادرس يو نو علوت قسلوچ علوت ستدن نو طباسامي هونو በጣም አፔን ዳውን ሳለው ያ ማልቀስ ማዘን ሁሉም ነገር ያካተተ ግን ደውን ራሴ አውቄበታለሁ አውቄበታለሁ ስለ እኔ ሰራውትን ስተት ላይክ ስተት ቢል ለራሴ ስተት ልበለው የፈጠርኩትን ክፍተት አውቄበታለሁ ራሴ እንድፈትሽ አድርጎኛል ምክንያቱም እንደ ሰው እንደ ሰውኛ እንደ ሚስት የራሴን ማድረግ የነበረብኝ ነገር እና የሚጠበቅብኝን ነገር ፕላስ ደግሞ ለባለቤቴ መተው የነበረብኝን ኃላፊነት አልሰጠሁትም ያንን እንድፈትሽ እንዳቀው ከሌላ ዳይሜንሽን እንዳይ የረዳኝ ነገር ቴራፒ ነው እሺ እንግዲህ ለሚስቶች እና ለባሎች እንደው ምን ሪኮመንድ ታደርጋቸዋለሽ ምን ትያቸዋለሽ እኔ ብዙ ጊዜ ላታለው ለሰኒ ማለት አንድ ሰው ከወደ ትዳር ከመግባቱ በፊት በሪሌሽንሺፕ ውስጥ ተመራርጦ ነው የሚቆየው ስለዚህ ኢቲንግ ማይነት ሹገር ሶሉሽን አለው ብዬ ነው ማሰበው ስለዚህ መግባባት ላይ መሰለ ነገር የለም ችግርን መፍታት ይቻላል ያንን ነው እሺ አንድ ደቂቃ አንድ ሰኒ ምናልባት ምታነሻት ዩስ ቲፕስ ካለሽ በጣም በተለይ ለፋሚሊዎች ልጅ ወይ ለባል ለሚስቶች ለባሎችም ልጅ አው እኔ የምለው ነገር ከምናረጋው ነገር ጀርባ በገባንም ባልገባንም መንገድ ምናረጋው ነገር የራሱ ትርጉም አለው የራሱ ትርጉም አለውና ለምናደርቀው ቀድም እንዳለችን ማለት ነው የሷ አልተረዳችሁም እንጂ የምትመርጣው ምርጫ ልትመርጥ ያደረጋት ፕሮሰስ ያላደረገችው የቻይልድ ዱሃፔን ነው ስለዚህ ከምናረጋው ነገር ጀርባ ምን ችግር አለው የሚባል ህይወት የለም ብዙ ነገር ችግር አለ ካልሰራንበት ማለት ነው እሱ ማየት ይኖርብናል ቀደም ያነሳናቸው ያነሳናቸው ሐሳቦች አሉ አይደለ ጀነራላይዝ አለማረጋ ለማጣቃለል ፍርደኛ ለመሆን ገደብ ባውንደሪ የሚለውን ነገር ማሰብ is very important ይሄ ነው ማሰብ በነገራችን ላይ ልክ እንደዚህ እንደ ባለ ታሪካችን እንደ ንጻነት ፕሮሰሱን አልፋችሁ በሰላም እንደዚህ ለመተንፈስ ደውሉልን 0921333331 ደውላችሁ ልታገኙን ትችላላችሁ ባልታሪካችንን በጣም አመሰግናለሁ የሰነልቦና ባለማችንን ሰናይ ተመስገነንም በእናንተ ባድማጮች ስም ከልብ አድርጌ አመሰግናለሁ ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር